ብቻን ከመደብረ ብዬ ነው ቡና ፍቼ ጠራው። ቅዱስ ሐሳብ ብለናል። እንዴት ነው ታዲያ አዲሱን ቤት ለመድክ? በጣም እንጂ። በዛ ላይ ደግሞ አከራይ መልካም ሴት ናት፣ ተመችቶኛል። አታስብ፣ እንደ ተከራይና አከራይ ሳይሆን እንደ እህትና እንደ ወንድም ነው አብረን የምንኖረው። ቅር ካላለ ማለቴ ነው። እንዲህ በረድ ሲል ቡና ፍልታ ጀባ የምትል እህት አግኝቼ ነው? ይልቅ ምን አገባሽ አትበለኝና ሻንጣና አልጋ ብቻ ነው እንደቃ? ማለቴ ሌላ ቀ የለህም? ለወንደላጤ ካልጋና ከሻንጣ ውጭ ምን ያረግለታል? ወንደላጤ ግን አትመስልም። አያው ወደዛው ነው ብለን እኮ ነው ምልክት ነገር ነው። ከሚስት ጋር ተጣልተ ነው? መቼም ባልጣላ ብቻዬን አልከራይ። ለማንኛውም ረፍት ላይ ነኝ። እንዴ ትዳርም ደግሞ ረፍት ያስፈልገዋል እንዴ? አንዳንዴ እኮ ጭቅጭቁ፣ ንትርኩ፣ ግልምጫው፣ መኮራረፉ ሲበዛ ዞር አረፍ ማለት ያስፈልጋል። ይቅርታ ጨዋታን ቀየር። ከረበሽኩ ይቅርታ። እንዴት ነው ታዲያ ቤቱን? በነገራችን ላይ እሱም ቤት ውጭ ከመሄዴ በፊት አንዲት ላጤ ተከራይተው ትኖር ነበር። ላጤ መሰብሰብ የለመደ ነው በእኛ። ነፍሳቸውን ይማርና እናትና አባቴ እኔም ተከራይ መሆኗን እስክንጠራጠር ድረስ ነበር እንደ ቤተሰብ አብረን የምንኖረው። እናትና አባትሽ ካረፉ ቆይቷል? ፊንላንድ አገር ስኮላር አግኝቼ ለትምህርት ከሄድኩኝ በሁለት ዓመት ውስጥ ነበረ ህይወታቸውን በመኪና አደጋ ያጡት። በጣም አዝናለሁ። ታዲያ ሌላ እህት ወንድም አልነበረሽም? የለኝም። ለእናቴም ለአባቴም የመጀመሪያም የመጨረሻም እኔ ብቻ ነበርኩኝ። በድጋሚ በጣም አዝናለሁ። እና እናትና አባትሽ ከሞቱ በኋላ ቤቱን ማን ነበር የሚያስተዳድረው? አክስቴ ነበረች። እኔም ትምህርቴን ከጨረስኩ በኋላ እዛ ብዙ አልቆየውም። ወዲያውኑ ነበር ህዝቤን ለማገልገል ወደ መወዳት ሀገሬ ተመልሼ የመጣሁት። ትክክለኛ ውሳኔ ነው። እና ታዲያቺ ተከራይ ወዴት ጠፋች? እንጃ ብቻ ከዛ ስመጣ የለችም። አክስቴን ስጠይቃ ከለቀቀች ቆየች አለችኝ። ስደውልላት ስልኳ ስለማይሰራ ላገኛት አልቻልኩም። ለመሆኑ ምንድን ነው ያጠናሽው? በሲቪል ምህንድስና ማስተር አለኝ። በአሁን ሰዓት ላይ የራሴን ቢሮ ከፍቼ በመስራት ላይ ይገኛሉ። በጣም ጠንካራ ሴት ነሽ። አመሰግናለሁ። ቡናው በስኳር ይሁን በጨው? አይ ስኳሩም ጨውም ለጤና ጠንቅ ናቸው ስለሚባል ብዙም አልጠቀማቸውም። ጨጓራ እንኳን እንዴት አልጧል። ማን ይላጠው? ይቅርታ ቡናዋን ተቀጫት። ሄሎ ገና ካሁኑ ናፍቆት አላስቀምጥ ብሎሽ ነው አይደል የደወልሽው? ወይ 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 አልቀረብም። ባንክ መጥቆታት ተፈራካብልኝ የደወልኩልህ። ለማማኮ በባንክ ብራቸውን አስገብቼላችኋለሁ። አርፈሽ ብትኖር አይሻልም? እኔ እዛ ቤት መኖር አልፈልግም። ድሮስ እኔ ሌለሁበት እንዴት ትኖር ያለሽ? ጉራውን ተውና መጥተህ ቤትን ተረከበው። አረ ነው እቀየን ለመረከብ ስመጣ ጎትተሽ አስገብተሽ ታስቀሪኝ። ተነቃቅተናል። መጣ ቤት ማትረከብ ሆነ እኔ ምንዳንተ ሻንጤ ልጅ ወጥቼ ሌላ ቦታ ቤት ተራያለሁ። እሺ ታዲያ አነስ ያለች ቤት ካንተ በሳቢስቴ አልፈልግም። እሺ በራሴ ብር ተራያለሁ። ዴ አሳረፍኩ ወይኛ ገላገልሽኝ። ተመስገን አምላክ። አሁን መጣ ቤት እንተረከባለ ወይስ አትረከብ? እንደውም ተው። እሺ ሄሎ ሄሎ ብድር መላሽ ያደርገኝ እንደዚህ ጥርም ያረግሽን እንገናኛለን። ግዴለ ስልኬንም ሌባ ወሰደብኝ። ሁሉንም ስልኬን ደግሞ የመዘገብኩ ስልኬ ላይ ነበር። በጣም የሚያስጠላው ነገር ደግሞ ስልኬ በተወሰደ ሰሞን
ማማና አባባ በመኪና አደጋ ይውታቸው ማለፉ ነበር። ታዲያ ለምን ካክስቴ አልተቀበልሻት? ሌላ የሚያስጠላ ነገር ልንገርሽ? አክስትሽ እዚህ ቤት ከመግባቷ በፊት እኔ አገባሁኝ እኮ። ቀለበትሽን አይቼ እኮ ልጠይቅሽ ነበር። አገባሽ አይደል? አዎ፣ ትላንት ተፋታው እንጂ ከትናንት ወዲያ ሳግብቼ ነበር። አልቆያችሁም ማለት ነው? መቆየት ከተባለ እስኪ አሁን ቅናትሽን አልቻልኩትም ብሎ ሻንጣን ይዞ መውጣት ምን ይሉታል? ትቀኛለሽ እንዴ? ወድጄው ነው እንጂ ወድጄ ነው መቀናው። ባይገርምሽ እኔም እዛ ቤት መቆየት ስላልፈለግኩ ምናልባት የድሮ ክፍሌ አሁንም ካለች ብዬ ነበር ሻንጤን አንጠልጥዬ መምጣቴ። ውይ ተያዘች እኮ። እና ሌላ ክፍል የለም እያልሽ ነው? ምን እያልሽ ነው መሲ? አንቺ እኮ ቤተሰቤ ማለት ነሽ። እስከፈለግሽው ጊዜ ከእኔ ጋር መቆየት ትችያለሽ። አሀ፣ ለብቻ መኖር አልተፈቀደልኝም ማለት ነው? እሱ የተፈቀደው ከባልሽ ጋር ነው። ባይሆን ከእኔ እንዳትርቂ፣ ለሁለታችሁም የሚሆን ቦታ እንፈልጋለን እዚህ። ማ እኔ መሰረት ነኝ ከዚህ በኋላ ከሱ ጋር የምኖረው? ተከራዩ ነው መሰለኝ፣ ቡና ጠጣ ብየው ነበር። ባይገርምሽ እሱም ከሚስቱ ጋር ተጣልቶ ከጭቅጭቋ ለማረፍ ብሎ ነው እዚህ ተከራይቶ ያለው። አየሽልኝ አይደል? አሁን ታዲያ እነዚህ ሰዎች ናቸው? እኔ እኮ ደግሞ ግርም የሚለኝ ከአንድ ድንጋይ ተጠርቦ የተሰሩ ይመስል ሁሉም አንድ ናቸው። ቆይ ለማንኛውም ቡናው ስለደረሰ ሄጄ ልጥረው። ቅድም እኮ ጠጣለሁ ብሎኝ ነበር። ደህና አድርጋ ልጣልኛለች ማለት ነው? ምን እያልሽ ነው? ቆይ ሰውየው እኔ ታውቀሽ ነው እንደዚህ የምትዩ? ነገርኩሽ እኮ ወንዶች ሲባሉ ስምና መልካቸው ይለያይ ይሆናል እንጂ ሁሉም አንድ ናቸው። ለምን ደወል? ቤቱን ለቀሽ እንደወጣሽ ማማ ነገሩኝ። ለቤት ክራዩ ሳታስቢ እዛው ሰፋ ብለሽ ብትኖሪ አይሻልም? የሚሻልኝን አንተ አትመርጥልኝም? እሺ አከራይ እንደምትገጥመሽ ተስፋ አለኝ። እመቤት እና ምን ይጠበስ? ረድሜላ አከራይ የምፈልገውን ነገር እየጠበሰ የተሰጠኛለች። ጠዋት ስነሳ ቡላ ነው፣ ከዚያ ቡና ነው። አየሩ ቀዝቀዝ ያለ እንደሆነ አጥሚት ሰራ አርጋ መኝታ ቤት ድረስ ከች ነው። ልታናደኝ ፈልገ ከሆነ ጉንጭህን ባታለፋ ደስ ይለኛል። ለምን ትናደጃለሽ? አሁን እኮ አብረን አይደለንም። ባሏ አይሰማ ማለት ፊትህ ዝንጅብል ሊያስመስልልኝ የለ። እኔ ምን አናደደኝ? ባል እንዳላት ለማጣራት ፈልገሽ ከሆነ ላጤ ናት፣ ቆንጆ ላጤ። ባይገርምህ እኔ የሚያገኘሁት ወንድ ላጤ ቤት ነው። አቤት መልክ፣ በዛ ላይ ቁመና። አሁን አንተም ከሱ እኩል ወንድ ተብለህ ትጠራ ይሆናል እኮ። እና ሰላዩ ተሳስቷል እያልሽ ነው? ያም ሰላይ ነው የምታወራው? የሚከታተለኝ ሰው ቀጥረህ ነበር? አሁን የተከራየሽበት ቤት ሰነድ በሙሉ በእጄ ላይ እንደሆነ ብነግርሽ፣ አከራይ ሴት ናት ያላገባች። በእርግጥ ግቢ ውስጥ አንድ የተከራየ ወንድ ላጤ አለ። ስለ እሱ ከሆነ እያወራሽ ያለሽው ላምንሽ እችላለሁ። እወቀው፣ በእርግጥ ስለ ወንድ ላጤው ነው እያወራ ያለሁት። አሁን አንተም ከሱ እኩል ወንድ ተብለ ትጠራ ይሆናል። መሀል ላይ ነው ባክሽ ስልኩ እንደዚህ ጥርቅም ያረግሹ። አይገርምሽም? እዚህ ድረስ የሚከታተለኝ ሰው ልኳል። ሰላይ ስትይ አልገባኝም። ስለ ማን ነው የምታወሩ የሚለው አይቀርምም። ስለ ባልሽ ኤክስ። ስለ ኤክስ ባልሽ እያወራሽ እንደሆነ ለማወቅ ፊትሽን ማየት ብቻ በቂ ነው። የሚከታተለኝ ሰው ቀጥሯል። አሁን ስልክ ደውሎ እዚህ እንደሆንኩ ነገረኝ። ታዲያ ይህ እኮ መልካም ዜና ነው። እየተሰለልክ መሆኔ ነው መልካም ዜና? መሲ፣ ይህ እኮ የሚያሳየው ባልሽ አሁንም ስለ አንቺ እንደሚያስብ ነው። እውነትሽን ነው ያስባል? ታዲያ እኔ ምን አገባኝ? የቀረውን ኮንቨርሴሽን ቢሮ ሄደን እናወራለን። እኔ ምልሽ እዚህ ያለው ተከራይ እንዴት ነው? እንዴት ነው ማለት ጤንነቱ ነው? ጤንነቱን ማን ጠየቀሽ? እኔ ቁመናውን ነው ያልኩሽ። እንዲያውም ተይው፣ እኔ እንሂድና ቢሮሽ ናሳይ። ያው ስራ ይበዛል። አሁንም እኮ የሚነበብ መጽሐፍ ካለ ብዬ ነው በቃ ያልኩት። ቡናው ሸቶ መስሎኝ የመጣው። ወይ
ቡና ተውኩ እኮ ሰንዬ። ባንድ ጨጓራ ስንት ነገር እናስተናግዳለን። ይልቅ ያቺ አዲሷ ተከራይ ጓደኛሽ የለችም እንዴ? ወደ ገበያ ብላ ከወጣች ቆየች፣ አሁን ግን ትመለሳለች። በነገራችን ላይ እሷም እንዳንተ ከባለቤቷ ጋር ተጣልታ ነው እኔ ጋር የመጣችሁ። ኧረ እባክሽ፣ እንግዲያው ስለ እሷ አንዳንድ ነገር ትነግሪልኛለሽ። የባለቤቴን አንዳንድ ስሜት እሷ ላይ ማየት ፈልጋለሁ። ባለቤትህን አሁንም እንደምትወዳ ታውቃለሁ ክፍሌ። ቀልባችንን ሰብስበን ልባችንን ማዳመጥ የሚሻል ይመስለኛል። ልክ ነሽ። በነገራችን ላይ ጓደኛሽ መሰረት ለመጀመሪያ ጊዜ ገርምሻል፣ በረንዳ ላይ ቁጭ ብላችሁ ስታወሩ ነው ያየኋት። ቆንጆ ናት፣ በጣም ታምራለች። ቆይ ምን አስበ ነው? ይገባኛል። እኔም ከእሷ ጋር የአይን ፍቅር እንደያዘኝ ሳውቅ ይሄ ነገር እውን እንዳይሆን ከራሴ ጋር እየታገልኩ ነው። ለዚህ ነው እስካሁን ያው ቀርቤ ልተዋወቃት እንኳን ያልደፈርኩት። ባሏን በጣም ትወደዋለች። ቀን ከሌሊት ስለሱ ስታስብ ነው የምትውለው። ኧረ እባክሽ አቶ ክፍሌ፣ ከራስ ጋር መታገሉ አስፈላጊ አይደለም እያልኩ ነው። ቡና ማጠጣ ከሆነ መጽሐፉን ልስጥ መሰለኝ። ቻይንኛው የጓደኛዬ መምጫ ሰዓቷ ደርሷል ማለት ነው። ለማንኛውም አፍጥኝ። ስለተነጋገርነው ነገር ለእሷ ትነግሪያታለሽ አይደል? መልካም ቀን ክፍሌ። ለአንቺ ቻው። ምናልባት ስራ በዝቶበት ሊሆን ይችላል እኮ። ከአከራዩ ጋር ስራ እየሰራ ይሆናላ። ወይኔ አየሻርን መቅናት ትክክል እንደነበረ። አትሳሳቺ፣ መቼም ቢሆን በትዳር ውስጥ ቅናት ትክክል ሆኖ አያውቅም። ለነገሩ እኔ ምን አገባኝ? እኔስ መርጫ አሉን አልይዝም። ስሜታዊ አትሁኚ። ምናልባት ስራ በጣም በዝቶበት ሊሆን ይችላል። አትሳሳቺ፣ ስለተመቸው ነው። ቆይ ግን አከራዋስ ብትሆን ምን አይነት ልክስክስ ናት እንዴ? እንዴት ወንድ ላጤ ክፍለ አጥሚት ይዛ ትገባለች? ቆይ ጎትት የሆነ ነገር ስ ቢያደርጋት። ለነገሩ እስካሁን አላደርጋትም ብለሽ ነው? ለነገሩ የፈለጉትን ቢያደርጉ እኔ ምን አገባኝ? ብቻ እንኳን ከሌላ የወረደልኝ። አሁንም ሲታይ ግን የወረደ አይመስልም። እሱ ልውረድ ቢል እንኳን አንቺ ራስሽ እንዳትወርድ ብለሽ ጎትተሽ ያሽው ነው የሚመስለው። ቆይ እኔማ እንዲህ እንዳቃጠለኝ እሳት ባላስወጣው እኔ መሰረት አይደለሁም። እኔ ምልሽ አዲሱ ተከራይ እንዲሁም ተይው ባትኝም ትቼዋለሁ። ስራ ጧቱ ቱማታ ነው እንደሚገባው። ከመጣው ጀምሮ አላየሁትም ነው። አሁንም ሚስቱን በጣም ነው የሚወዳት። ምናልባት ሌላ ነገር ካሰብሽ ብዬ ነው። እና ለዛ ነው እሷን ባዶ ቤት እዛ አስቀምጠው እሱ እዚህ ቤት ኪራይ ለቤት ኪራይ የሚንቋለለው። አይገርምሽም? ሰበብ ፈጥሮ ለመዘላዘል እንዲመቸው ነው። እኔ እነሱን መቼ አጣኋቸው? ባይገርምሽ እኔም የጠረጠርኩት እሱን ነው። ማለት ቆይ የሆነ ያየሽበት ነገር አለ እንዴ? ሰኒ ከአንቺ ጋር ማ? እኔ ጋር እንዴ? እኔ ከባለ ትዳር ጋር? የሎ ሲያንሳውና አሁንም አያነሳውም። ቆይ አንቺ ምንድነው የዚህን ያህል የሚያስጨንቅሽ? ምን ድሮ ከተከራየንበት ቤት ሄዶ እቃው እንዲያመጣ እንጂ ሌላ ነገር ደወልኩለት መስሎሽ ነው? ለነገሩ ሲፈልግ ለምን አይዘረፍም? እኔ ምን አገባኝ? እንደውም እውነትሽን ነው፣ ከዚህ በኋላ ለሱ የሚጨነቅ ልብ የለኝም። ወይ እኔ ምልሽ ስልክ ማነሳው የሆን ነገር ሆኖ ይሆን እንዴ? ምን እያልሽ ነው? ክፍሌ ክፍሌ፣ እንዴት አደርሽ? ደህና አደርሽ? ሰላም ነው? ምንድን ነው ይሁሉ? ትንሽ የቁርስ ናት። ልሳቀው እንጂ ሌላ ምን እላለሁ። ምን ነው? ጓደኛዬ የነገረችኝ ነገር ትዝ ብሎኝ ነው። ምግቡ ሳይቀዘቅዝብ ብላውሽ። ከምግቡ በፊት ንገሪኛ። አይ ስለ ባሉ አከራይ ያለችኝ ነገር ትዝ ብሎኝ ነው። ምግብን ከፍተ ብላሽ፣ እኔ ልሂድ። ከመሄድሽ በፊት ፕሊስ አትሂጂ። ባለቤቴ ጋር እኮ ስልክ ስደውል አታነሳም። አረ አይገርምም። የመሲን ባል እኮ አላነሳም ብሏት በጣም ተጨንቃለች። ምን ሆኖ ይሁን ታሞ ይሁን ብላ ምግብ መብላት ራሱ አቁማለች። ይህን ያህል ፍሌ፣ ትዳር በብልሃት እንጂ በእልህ አይመራም።
ሲመስለኝ ያንተም የመሲም ታሪክ አንድ ነው። ሁለታችሁም የምትወዱትን ሰው ማጣት አትፈልጉም። ግን ደግሞ ይሄ የገባችሁበት አጉልልህ ከባድ ዋጋ ያስከፍላችኋል። እና ስልክ ማታነሳው ልውስጥ ገብታ ነው ያልሽ ነው? እስኪ ንገረኝ፣ ትዳር ማለት ቆይ ላንተ ምን ማለት ነው? ጧት ተሳስሞ መለያየት፣ ማታ ሲመለሱ ተቃቅፎ መተኛት፣ በቃ ይሄ ነው? ይልቅ እሱን ተይውና ተከራይሽ መታወቅ ፈልጋለሁ። ከዚያስ? ያው እንደነገርሽኝ ከባሏ ጋር ተለያይተል። እኔም እንደምታየው ከሚስቴ ጋር አንድ አይደለንም። ስለዚህ ያው መቀራረባችን ምንም ክፋት የለውም። አርፍጄ እንደተረዳሁት አንተ ከመሲ ጋር ፍቅር አይደለም የያዘ። እንዳትወራረጅ ሰን። ግጥም አድርጌ እወራረዳለሁ። አንተ ከመሲ ጋር መተዋወቅና መሆን የፈለግከው ሚስትን ለማስቀናት ብለህ ብቻ ነው። ባይሆንስ? ያለኝን ሁሉ አስይዤ ልበላ። ለማንኛውም ለውሳኔ ከመቸኮል በፊት በደንብ ተማከርበት። መልካም ቀን። አመሰግናለሁ። ስልክ ያነሳ አይነሰ። እኔ ምልሽ ግን ጣልቶኝ መስሻል እንዴ? ማነሰ ይጥለኛ። ለነገሩ አውቃለሁ፣ በፊትም ቢሆን አይወደኝ። እንዴ ደወለ? አረ አይገርምሽም? አላነሳው። በእናትሽ እኔን እንዲገርመኝ እንዳታነሹ። ማላረገው መስሎሽ? ይሄው ጥራ አላነሳው። እንዲሁም ቆይ እስቲ ላንሳውና ምን እንደሚል ጉዱ ልስማ። እንዴ ዘጋው! ቆይ ሰውዬ ከኔ ጋር ጨዋታ ነው እንደያዘው? ወይኔ አሁንስ እኔ ማግባት ናፈቀኝ። ገደል መግባት ናፈቀሽ? አግቢያ ታዲያ። ማን ያዘሽ? እስቲ በኋላ እንዴት ባጠሽ እንደምትወጪ እናይሻለን። አሁንም አነሳ። ቆይ ግን ይሄ ሰውዬ እኔ ልማሳበድ ነው እንዴ አላማው? ለነገሩ እኔ ምን አሳበደኝ? ቆይ እኔ ለነገሩ በሰው ስልክ አንሳ አታንሳ ብዬም ጭቃጭቀቁ እኔ ምንድን ነኝ? ቆይ ወይ ጉድ! ሳቂ አንቺ፣ ዳሮ አንቺ ቢል እንጂ ባል የለብሽ። ሳቂ። ለምን የተከራየበትን ቤት አሳይተሽኝ እኔ ያላስታርቃችሁ? ማኔ ምን ስራ ፈታውና እሱ ሰለይ ከጥሮ እኔ የት እንዳለው ይከታተለኝ እንጂ። ሰኒ ሰላም፣ እንዴት ነው? እንዴት ነህ? ይሄን ንባብ ይዘሽዋል? ዛሬ ስራ የለም እንዴ? እንዴ ከቀልብ ሆን እንጂ ዛሬ እኮ እሁድ ነው። ምን እባክሽ፣ ልቤም ቀልቤም እኔ ጋር እኮ የለም። አያስበላ፣ አያስጠጣ፣ አያስተኛ፣ አያስነሳ፣ በቃ የፍቅሮች ሁሉ ፍቅር የአይን ፍቅር ይዞኛል። መሴለችም እንዴ? ወደ ሱቅ ወጣ ብላለች። ለምን ፈለግካት? እኔ ልነግራት ነው። እኔ ፍቅሬን ከዚህ በላይ አፍኝ መሞት አልፈልግም። ክፍሌ ተሳስተሻል። እኔ የድሮ ሚስቴን ለማስቀናት ብዬ አይደለም፣ እውነተኛ ፍቅር ነው ከእሷ ያዘኝ። እንግዲያው ስርምህን አውጣ፣ ከባሏ ጋር ሊታረቁም አታረጉ። አንተም ይሄን አጉል ጨዋታ አንተተ ወደ ቤት ብትመለስ ነው የሚሻለው። እነግራታለሁ። እሷን ካየው ጀምሮ እኔ ራሴ የኔ እንዳሉንኩ አስረዳታለሁ። ክፍሌ አልገባኝም። እሱ ነው? አዎ እኔ። ምን ነው ደነገጥሽ? በነገራችን ላይ ሰኒ ሳታቅም ቢሆን ሁሉንም ነገር ነግራኛለች። አሁን ገባኝ። በእሷ ውስጥ የሚስቴን ስሜት ያለው ያልከኝ ለካ በትክክል የራሷን ስሜት ለመረዳት ነበር። ድሮም ምን ያህል እንደምትወደኝ ባውቅም አሁንም ካለ እኔ መኖር እንደማትችል አውቃለሁ። ኧረ እባክህ፣ ለዛ ነው ባዶ ቤት ጥለኸኝ የጠፋኸው። አሁንም እነግርሻለሁ፣ በሆነ ባሎ ነው እያኮረፍሽ የማታምኝ የምትቀኝ ከሆነ ደግሜ እጠፋለሁ። እሺ እተዋለሁ። ከዚህ በኋላ ያሉብኝ መጥፎ ነገሮች በሙሉ ተዋለሁ። ግን እባክህ ከዚህ በኋላ ለአንድ ሰዓትም እንኳን ቢሆን ትተኸኝ አትሂድ።
ችግሬን እዛ ሆኜ መጋፈጥ ሲገባኝ ለመሸሽ መሞከሬ ስህተት መሆኑን ያውቁት አሁን ነው። ቸኩለው ያፈረሱትን ነገር ቸኩለው መገንባት አይቻልም። እኔ እና አንቺ ግን ገና ያልጨረስነው ብዙ ነገር አለ። ለካ ከራዩን እዛ አስቀምጠሽ ነበር ያለ ስሯ ስታሚያት የነበረው።